በሌላ ጊዜ ወደ ምኩራብ ገባ። በዚያም እጁ የሰለለች ሰው ነበር። በምክንያት ሊከሱት የሚፈልጉ ሰዎችም በሰንበት ቀን ይፈውሰው እንደሆነ ለማየት ይጠባበቁ ነበር። እርሱም እጁ የሰለለችውን ሰው በተሰበሰበው ሕዝብ ፊት ተነስተህ ቁም አለው። ኢየሱስም በሰንበት ቀን የተፈቀደው መልካም ማድረግ ነው ወይስ ክፉ? ሕይወት ማዳን ነውን ወይስ ማጥፋት? አላቸው። እነርሱ ግን ዝም አሉ። በልባቸው ደንዳናነት አዝኑ። በዙሪያው የቆሙትን በቁጣ ተመለከታቸውና ሰውየውን እጅህን ዘርጋ አለው። ሰውየውም እጁን ዘረጋ፣ እጁም ፍጹም ደህና ሆነችለት። ፈሪሳውያንም እንዴት ሊያጠፉት እንደሚችሉ ከሄሮድስ ወገን ከሆኑት ጋር መመካከር ጀመሩ። ኢየሱስ ከደቀ መዛሙርቱ ጋር ወደ ባህሩ ሄደ። ከገሊላ የመጣ እጅግ ብዙ ሕዝብም ተከተለው። የሚሠራውን ነገር የሰሙ ሰዎችም ከይሁዳ፣ ከኢየሩሳሌም፣ ከኤዶምያስ፣ በዮርዳኖስ ማዶ ካለው አገር እንዲሁም ከጢሮስና ከሲዶና አካባቢ ወደ እርሱ መጡ። የተሰበሰበውም ሕዝብ እንዳያጨናንቀው አነስተኛ የሆነ ጀልባ እንዲያዘጋጁለት ደቀ መዛሙርቱን አዘዛቸው። ብዙዎችን ፈውሶ ስለነበር በሕመም የሚሰቃዩ ሁሉ ሊዳስሱት ይሽቀዳደሙ ነበር። ርኩሳን መናፍስትም ባዩት ቁጥር ከፊቱ እየወደቁ አንተ የእግዚአብሔር ልጅ ነህ በማለት ይጮኹ ነበር። እርሱ ግን ማንነቱን እንዳይገልጹ አጥብቆ ይገሥጻቸው ነበር። ኢየሱስ ወደ ተራራ ወጥቶ የሚፈልጋቸውን ወደ እርሱ እንዲመጡ ጠራቸው። እነርሱም ወደ እርሱ መጡ። ከእርሱ ጋር እንዲሆኑ ለስብከትም ይልካቸው ዘንድ 12ቱን ሾማቸው። ሐዋርያትም ብሎ ጠራቸው። አጋንንትን እንዲያስወጡም ሥልጣን ሰጣቸው። የሾማቸውም 12ቱ እነዚህ ናቸው፦ ጴጥሮስ ብሎ የጠራው ስምዖን፣ በዋርኔጌስ ይኸውም የነጎድጓድ ልጆች ብሎ የጠራቸው የዘብዴዎስ ልጆች ያዕቆብና ወንድሙ ዮሐንስ፣ እንድርያስ፣ ፊልጶስ፣ በርቶሎሜዎስ፣ ማቴዎስ፣ ቶማስ፣ የእልፍዮስ ልጅ ያዕቆብ፣ ታዲዮስ፣ ተቀናቃኙ ስምዖን፣ እንዲሁም አሳልፎ የሰጠው የአስቆሮቱ ይሁዳ።